ተማሪዎች አሁን የምንሰራው ጥያቄ ከበፊቱ ጥያቄ ጋራ ሊመሳሰል ይችላል ግን የሚጠይቀን የተለየ ነገር ነው እስቲ እንየው ጥያቄ ከመጻፋችሁ ላይ ነው የወጣው At the beginning of the year Esther had bir 240 in her savings At the end of the year she managed to increase her savings to bir 324 Calculate the percentage increase in her savings ይለናል ይሄ በአማርኛ ሲተረጎም በአመቱ መጀመሪያ ላይ አስቴር የቁጠባ ሂሳቧ ውስጥ 240 ብር ነበር በአመቱ መጨረሻ ላይ የቁጠባ ሂሳቧ ውስጥ ያለው ገንዘብ 324 ብር ያህል ለማድረስ ችላለች የቁጠባ ሂሳቧ በምን ያህል ፐርሰንት ነው የጨመረው ይለናል በመጀመሪያ ያው እዚህ ጋር savings ሲባል በእንግሊዘኛ ያው savings account እንደማለት ነው savings account ደግሞ በአማርኛ ምን ማለት ነው የቁጠባ ሂሳብ ማለት ነው እና ያለፈው ቪዲዮ ላይ የሰራነው ምንድነው percent ይሄ የጨመረው ይሄ percent ተሰጥቶን እኛ ደግሞ ኦሪጅናሉ ሲደመር ያ percent ሲባዛ በኦሪጅናሉ አድርገን ከዛም በኋላ የአሁኑም ወይም የበኋላውን ዋጋ ነበር ያገኘነው አሁን ግን የተጠየቀው ምንድነው ይሄ እድገቱን የዚህን የቁጠባ ሂሳብ እድገት በፐርሰንት መልኩ እንድንጽፍ ነው እና ይሄ ፎርሙላ አለ ይሄ ፎርሙላ እንድና ይሄንን ጥያቄ ለመመለስ እንዲያስችለን ወይም ደግሞ ጥያቄውን በሆነ ስርዓት ባለው መልኩ እንድንሰራ የሚያግዘን ነው እና አንድ የፐርሰንት ኢንክሪዝ ወይም የፐርሰንት ኢንክሪዝ ይባል የፐርሰንት ጭማሪ ማለት ነው እሱን ለማግኘት ምንድነው ማድረግ ያለብን ለውጡን ሲካፈል ኦሪጅናሉ ወይም ደግሞ የበፊቱ ሲባዛ በመቶ የከዛችን ፐርሰንት የምትለዋን መለክት ማስቀመጥ እና ይሄ ለውጡ ምንድን ነው? ለውጥ ማለት ምን ማለት ነው? ለውጥ ራሱ ሲባል በሌላ ቀለም አድርገው ወይን ጸጅል አድርገው ለውጥ ማለት ራሱ የአሁኑ ልበለው የአሁኑ ሲቀነስ የበፊቱ ወይም ደግሞ current minus original እንደማለት ነው ይሄ ምን ማለት ነው ለውጡን ያሳየናል ከሁለቱ ማህል ያላቸው ለውጥ ማለት ነው change ይሄ ነው ይሄኛው ነው ያሁኑ ሲቀነስ የበፊቱ ከዛ ያሁኑ ሲቀነስ የበፊቱ ሲካፈል ለበፊቱ ይሄና ይሄ አንድ አይነት ናቸው የበፊቱ ልበለው እና እነዚህ ሁለቱ ዋጋዎች አንድ ናቸው ማለት ነው ይሄ ማለት ይሄ ነው የበፊቱ እዚህ ጋር አለ ማለት ነው ስለዚህ ለውጡ ሲካፈል ለበፊቱ ሲባዛ በ100% ለውጡ ደግሞ ምን ማለት ነው እሱ ራሱ ተሰልቶ መገኘት አለበት ለውጡ ማለት እሱ ራሱ ያሁኑ ሲቀነስ የበፊቱ ነው ማለት ነው አሁን በዚህ መሰረት በመጀመሪያ ይሄንን የፐርሰንት ጭማሪውን ለማወቅ ለምን በምን ያህል ፐርሰንት ነው የጨመረው ነው የተባለው የቁጠባ ሂሳቧ ስለዚህ እዚህን የፐርሰንት ጭማሪ ለማወቅ በመጀመሪያ እነዚህን ዋጋዎች ማወቅ ይኖርብናል ማለት ነው በመጀመሪያ ለውጡን እንፈልግ ለውጡን ለማግኘት ያሁኑ ሲቀነስ የበፊቱ ማድረግ እንችላለን ያሁኑ ስንት ነው ጨመረ ስለተባለ ያሁኑ ያው 324 ብር ነው ሲቀነስ የበፊቱ ስንት ነበር ያመቱ መጀመሪያ ላይ ማለት ነው የበፊቱ 240 ነበር 240 እና አሁን በምን ያህል ነው የቀነሰው 324 ሲቀነስ 240 84 ነው 84 ብር ማለት ነው እሺ አሁን ከ84 ብር ላይ ምን ማድረግ እንችላለን ይሄ እንግዲህ ለውጡ ነው ለውጥ ልበለው ለውጡን አግኝተናል የበፊቱን እናቃለን የበፊቱ ምንድነው የበፊቱ 240 ነው ስለዚህ 84 ቦታ እንዲበቃኝ 84 ሲካፈል የበፊቱ 240 ኦሪጅናሉ ማለት ነው ሲካፈል 240 ሲባዛ በመቶ እንደዚህ ባደርግ ምን ነው የሚሰጠኝ ፐርሰንቱን ነው የሚሰጠኝ የፐርሰንት ጭማሪው በቀይል አድርገው ፐርሰንት ኢንክሪዝ ወይም የፐርሰንት ጭማሪው ማለት ነው ጭማሪ
ስለዚህ አሁን ይሄንን ማለት ማስላት ብቻ ነው የሚጠበቅብኝ ከዛቺ ፐርሰንት የምትለው አን ምልክት ማስቀመጥ 84 ሲካፈል ለ240 ሲባዛ በ100 እስቲ ይሄንን ለማቃለል ልሞክር በመንደነው እነዚህ ሊካፈሉ የሚችሉት በፐርሰንት ላድርገው 240ን በ4 ባካፈለው 240 በ4 ሲካፈል 60 ይሆናል 84ም በ4 መካፈል ይችላል 84 በ4 ቢካፈል 21 ይሆናል እቺን በዚች ላካፍላት ይችላልው ከዛ 210 ሲካፈል ለ6 ይሆንልኛል አሁንም እንደገና ማቃለል ይችላልው በምን ላካፍል በ3 ባካፍለው 210 ሲካፈል ለ3 70 ይሆናል ሲካፈል 6 ሲካፈል ለ3 ደግሞ ስንት ነው 2 ይሆናል 7 ሲካፈል ለ2 ስንት ነው 35 35 ስለዚህ እዚህ ጋር ፐርሰንት የምትለዋን ማስቀመጥ ይኖርብናል ስለዚህ የፐርሰንት ጭማሪው ስንት ነው 35% ነው ማለት ነው ምንድነው ይሄ እንትን የሚለን የሚገልጽልን በመጀመሪያ ያመቱ መጀመሪያ ላይ 22 ይቀርታ ያመቱ መጀመሪያ ላይ 240 ብር ነበራት እና ይሄ 240 ብር በ35% አድጎ ያመቱ መጨረሻ ላይ 324 ብር ሆነላት ማለት ነው የቁጠባ ሂሳባው ውስጥ ስለዚህ በመጀመሪያ እንደዚህ አይነት ፐርሰንት ኢንክሪስ የሚባል ነገር ሲመጣ እቺን ለውጧን ማወቅ ይኖርብናል ለውጧን ሲካፈል የበፊቱ ወይም በኦሪጅናሉ እናካፍልና በመቶ እናበዛለን ከዛችኛው ፐርሰንት እናስቀምጣለን እቺ ለውጧ ወይም ግን ምንድነው ከማንና ከማን መሃል ያለው ለውጥ ነው ያአሁኑ ሲቀነስ የበፊቱ ማለት ነው በዚህ ሁኔታ ጥያቄውን መመለስ እንችላለን ስለዚህ እቺ መቀነስ ለውጧን ማወቅ እንዳትረሱ እቺ ለውጥናት እንደ ላእል ወይም ኒውሜሬተር ሆና በዚህ ፎርሙላ ላይ የምታገለግለው